በዚህኛው ቪዲዮ ደግሞ ስለ Retrieval Augmented Generation እናወራለን ማለት ነው። Retrieval Augmented Generation አንድ በጣም ክሪቲካል የሆነ ስኪል ነው ለአንድ AI ኢንጂነር ማለት ነው። at the same time Retrieval Augmented Generation ምን ማለት ነው? Retrieval Augmented Generation ደግሞ አንድ ሰው ለመስራት ለምን ያስፈልገዋል? ከየት ይሄ ቴክኒክ እንዴት መጣ የሚለውን የምናይበት ይሆናል። አብዛኛውን ጊዜ ላርጅ ላንጉጅ ሞዴሎች ትሬን የተደረጉበት ዴታ ከኢንተርኔት ላይ የተሰበሰበ ዴታ ነው። which means ከዊኪፒዲያ ሊሆን ይችላል ወይም ደግሞ ከሬዲት ላይ ሊሆን ይችላል። ከእንደዚህ አይነት ሶርሶች የተሰበሰበ ኢንፎርሜሽን ነው ላርጅ ላንጉጅ ሞዴሎችን ትሬን ያደረገው ማለት ነው። ሌትስ ሴይ እኛ የራሳችን ዶኪመንት አለን ወይም ደግሞ የራሳችን ካምፓኒ ወይም ደግሞ የራሳችን ኦፕሬቲንግ ማኑዋል ወይም ህግ እንደነዚህ አይነት ዴታዎች አሉ ማለት ነው። ይሄንን ቤዚክሊ አሁን the most common chat with your PDF ወይም ደግሞ ከአንድ መጽሐፍ ጋር ኮንቨርሴሽን ማድረግ የሚባሉ አዲስ የመጡ ቴክኒኮች አሉ። ስለዚህ አንድን መጽሐፍ ከማንበብ ይልቅ ማዋራት መጠየቅ እንደማለት ነው። ይሄንን ለማድረግ የምንጠቀምበት ቴክኒክ ነው Retrieval Augmented Generation ማለት ነው። ቤዚክሊ Retrieval Augmented Generation ቅድም ካወራሁት ወይም ደግሞ ከዚህ ቪዲዮ በፊት በነበረው ባወራ ነው ስለ ቬክተር ዴታቤዝ እና ስለ ቬክተራይዚንግ አንድ ኢንፎርሜሽን እዛ ላይ ቤዝ ያደረገ ቴክኒክ ነው ማለት ነው። ስለዚህ አንድን ኢንፎርሜሽን ላርጅ ላንጉጅ ሞዴል ትሬን ያልተደረገበት የማያውቀውን ኢንፎርሜሽን ለላርጅ ላንጉጅ ሞዴላችን እንዴት አድርገን ሰጥተነው ያ ላርጅ ላንጉጅ ሞዴላችን ያንን የማያውቀውን የማይታወቀውን ዴታ እንዴት አድርጎ ወደ ኢንፎርሜሽን መቀየር ይችላል ወይም ማውራት ይችላል የሚባለውን ኮንሰፕት ነው ማለት ነው Retrieval Augmented Generation ማለት። ይሄም የሚሄድበት ስቴጆች አሉ። we have load ማድረግ፣ ከዛ በኋላ ስፕሊት ማድረግ፣ ከዛ በኋላ embed ማድረግ፣ ከዛ ስቶር ማድረግ፣ ከዛ retrieve ማድረግ እና ከዛ generate ማድረግ የሚባሉ 6 ስቴፖች አሉ ማለት ነው። ይሄም ፕሮዳክሽን ላይ በምንገባበት ጊዜ ሞር ኮምፕሊኬትድ እየሆነ ይሄዳል። the core problem የምንለው ላርጅ ላንጉጅ ሞዴሎች የኖሌጅ cutoff ችግር አለባቸው ወይም የማያውቁት ኢንፎርሜሽን የሚኖርበት ሰዓት አለ ማለት ነው። ይህም በሚሆንበት ጊዜ የሊሚትድ የሆነ ኮንቴክስት ዊንዶው ይኖራቸዋል። ለምሳሌ 1000 ፔጅ ወይም 2000 ፔጅ በጣም ትልቅ ዶኪመንቶችን ለዚህ ላርጅ ላንጉጅ ሞዴል እንደ ፕሮምፕት አድርገን መስጠት የማንችልበት ጊዜ ይኖራል ወይም ኮንቴክስት ይሞላብናል ማለት ነው። ስለዚህ ግን የምንፈልገው መልስ ከዚህ ዶኪመንት ብቻ እንዲሆን እንፈልጋለን ማለት ነው። ይህንን መልስ እንዴት አድርገን እንሰጣለን የሚለው ነው the whole problem። ስለዚህ አዲስ የሆኑ ይህንን ዴታ ወስደን ድጋሚ ላርጅ ላንጉጅ ሞዴሎችን ትሬን ማድረግ እና ፋይን ቲዩን ማድረግ it's going to be really expensive በጣም ኤክስፔንሲቭ ነው የሚሆነው። ይሄንን ስለማንጠቀም the perfect cheat sheet Retrieval Augmented Generation የሚባል ኮንሰፕት አለው ማለት ነው። ስለዚህ the quality of the generation ወይም ደግሞ ጀነሬት የሚደረገው መልስ ኳሊቲ የሚመጣው ዲፔንድ የሚያደርገው the quality of retrieval ላይ ነው ወይም ደግሞ ምን ያህል ሪትሪቭ ተደርጓል ወይም ሪትሪቭ በተደረገበት ሌቭል ልክ ነው ኳሊቲውን ወይም ደግሞ ጀነሬት የሚደረግልን መልስ። ይሄም ደግሞ ማለት ለተጠየቀው ጥያቄ ለምሳሌ ከአንድ መጽሐፍ ጋር እያወራን ከሆነ እኛ የምንጠይቀው ጥያቄ እዛ መጽሐፍ ውስጥ የት ጋ ነው መልሱ ያለው የሚለውን ፕሪዲክት አድርጎ መልሱ ሊኖርበት የሚችልበትን ኢንፎርሜሽኖች ሰብስቦ ማምጣት would be like the retrieval part, and the generation part ደግሞ ያንን መልስ ሊኖርበት የሚችለውን ፓርት አናላይዝ አድርጎ መልስ በሚመስል መንገድ ፎርማት አድርጎ ለዩዘሩ ማድረስ ይሆናል ማለት ነው። that's the generation part ማለት ነው። የመጀመሪያው ፓርት ይሄንን ዶኪመንት እንዴት አድርገን ቻንክ እናደርገዋለን ወይም እንዴት አድርገን ስፕሊት አድርገን ወደ ingestion pipeline የሚባል አለ። ingestion pipeline ዶኪመንቱን ለሪትሪቫል ኦግመንትድ ጀነሬሽን ማዘጋጀት የሚባልበት ፓርት ነው ማለት ነው ingestion ፓርት ማለት። ሁለተኛው ፓርት ደግሞ ጀነሬሽን ፓርት አለው። ወይም ደግሞ ይህንን ኢንጀስት የተደረገ ዴታ ከሚመጣው ጥያቄ ጋር ኢንፎርሜሽኑን ሪትራይቭ የምናደርግበት ፓርት ማለት ነው ሪትሪቫል ፓርት አለው። ከዛ በኋላ ሶስተኛ ደግሞ ጀነሬሽን የሚባል ፓርት አለው። ይሄ ደግሞ ሶስተኛ ጀነሬሽን የሚባለው ፓርት መልሱን ደግሞ ጀነሬት የሚደረግበትና የሚሰጥበት መንገድ ማለት ነው። በእነዚህ መካከል we have ቻንክ የምናደርግበት ወይም ደግሞ መልሶቹን የምንከፋፍልበትና የምንቆራርጥበት መንገድ አለ ማለት ነው። ይሄ መልሶቹን የምንቆራርጥበትና ቻንክ የምናደርግበት መንገድ ማለት ቤዚክሊ ካራክተሮቹን የምንቆራርጥበት የምንከፋፍልበት የተለያዩ ስትራቴጂዎች ሊኖሩ ይችላሉ። አንዳንድ ጊዜ የምንቆራርጠው በስፔሲፊክ ኪወርድ ሊሆን ይችላል። አንዳንድ ጊዜ ደግሞ በስፔሲፊክ በሆነ ኪወርድ በምንቆራርጥበት ጊዜ መልሱ ሊጠፋ ስለሚችል አንዳንድ ጊዜ ደግሞ we have more advanced የሆኑ ቻንኪንግ ስትራቴጂዎች ወይ በፓራግራፍ ልንከፋፍለው እንችላለን። ኦር ደግሞ ተጨማሪ ከፓራግራፍ ወርደን ደግሞ በላይን በኒው ላይን በኮማ ሴሚኮሎን እንደነዚህ አይነት ነገሮች እየተጠቃቀምን ልንከፋፍለው እንችላለን ማለት ነው።
ሌላው ሪከርሲቭ ካራክተር ስፕሊቲንግ የሚባለው አሁን ቅድም እንደነገርኳችሁ ከፓራግራፍ ቻንክ ይደረጋል። ከፓራግራፍ ወደ ላይን ከላይን እየቆራረጥን ኢንፎርሜሽኖቹን የምናስቀምጥበት። ሌላው ሰማንቲክ ቻንኪንግ የሚባል አለ። በሚኒንግ ሰው ሴንቴንሱ ሲያልቅ ፍሬዙ ሲያልቅ እያወቅን ሞር ኤክስፔንሲቭ እየሆነ ይሄዳል። ያው ይሄንን ቻንክ ለማድረግ ሞር አድቫንስድ በሆነ ቁጥር ስ ቻንኪንግ ኦልሬዲ ኮምፒውት እየጨመረ ስለሆነ ሞር ኤክስፔንሲቭ እየሆነ ይሄዳል። ግን የሚሰጠው መልስ ደግሞ ሞር አድቫንስድ ይሆናል። ሌላው ዶክመንት ቤዝድ የሆነ ቻንኪንግ አለ። ሶ ዊ ካን ሃቭ ዘ ሄደር፣ ከዛ በኋላ በኤችቲኤምኤል ታግስ በማርክዳውን በእንደዚህ እየከፋፈልን ደግሞ ነገሮችን የምናወጣበት ሚንስ ይኖራል ማለት ነው። ሶ ሌላው ደግሞ ኮመን ዋን የሚባለው ጀስት ፊክስድ በሆነ ቁጥር የሆነ ቶክን ላይ ሲደርስ ቻንክ እያደረግን ዘን ኦቨርላፕ ጨምረንበት ዴታውን ኢንጀስት ማድረግ እንችላለን ወይም ወደ ቬክተር መቀየር እንችላለን ማለት ነው። ከዛ ሪትሪቨል ላይ ደግሞ ሞር አድቫንስድ የሆኑ ቴክኒኮች አሉ። ዊች ሚንስ ተመሳሳይ ሲሚላሪቲ ሰርቾችን ካደረግን ቅድም ያወራ ነው ኮሳይን ሲሚላሪቲ ወይም ኢንክሉዲየን ወይም ዶት ፕሮዳክት ካደረግን በኋላ የሚመጡትን ተመሳሳይ መልሶች ብቻ ተጠቅመን ቀጥታ መልስ ጀነሬት ብናደርግ አሁንም እሱ ምትናዳማች ኤፊሽንት ተጨማሪ አድቫንስድ የሆኑ ቴክኒኮችን መጠቀም ይኖርብናል። ለምሳሌ ሃይብሪድ ሰርች የሚባሉ ቴክኒኮች አሉ። ሃይብሪድ ሰርችን የምንጠቀሙ ደግሞ ቤዚክሊ የሰርች ተደርጎ ከመጣው ሴማንቲክ የሆነ በኪወርድ ሰርች የሚደረጋለ እና አት ሴም ታይም ደግሞ በቬክተር ሰርች የሚደረጋለ ማለት ነው። ሁለቱን ሚክስ በምናደርግበት ጊዜ ሃይብሪድ ሰርች ይባላል። ይሄ ደግሞ ሪትሪቭ በሚደረግበት ጊዜ ነው። ሶ ዊ ሃቭ ስፔሲፊክ ኪወርድስ እነዛን ኪወርድ ሰርች እናደርጋለን። አት ሴም ታይም ደግሞ ቬክተር ወይም ሴማንቲክ ሰርች ይኖረናል። ሁለቱን አንድ ላይ ሚክስ የምናደርግበት ይኖራል ማለት ነው። ሌላው we have the lost in the middle የሚባለው ፕሮብለም አለ which means የመጀመሪያውና የመጨረሻው ፓርት ላይ ናቸው በጣም ፕሮምፕቶቹ ወይም ደግሞ ወደ ላርጅ ላንጉጅ ሞዴል የሚሄዱት ወይም ደግሞ at the same time ኪውሪ በሚደረግበት ጊዜ ወደ ቬክተር በሚቀየርበት ጊዜ የላይ ያሉት ሰርች እና የመጨረሻው ሰርቾች ናቸው አብዛኛው ጊዜ ኤፌክቲቭ የሚሆኑት። መሀል ላይ ያሉት የሚጠፉበት ጊዜ ይኖራል ማለት ነው። ሶ ይህንን ፕሮብለምም ሶልቭ ለማድረግ ዊዱ ላይክ ለምሳሌ ሪራንኪንግ የሚባለው ኮንሰፕት እንጠቀማለን። ዊ ትራይ ቱ ጌት አትሊስት የሆነ ያህል ዊ ትራይ ቱ ጌት አትሊስት 50 ተመሳሳይ መልሶችን እንሰበሰባለን። እነዚህን ተመሳሳይ መልሶች 50ዎቹን ከሰበሰብን በኋላ እነዚህን መልሶች ደግሞ ሪራንክ እናደርጋቸዋለን። ከነዚህ መልሶች ውስጥ የትኛው ነው ሞር ለኪውሪው ተመሳሳይ የሆነ ብለን ደግሞ ድጋሚ ሰርች እናደርገዋለን ማለት ነው። ይህንንም ለኤአዩ መልሰን ልንሰጠው እንችላለን። ሶ ከነዚህ መልሶች ውስጥ ከጥያቄው ጋር የትኛው ነው ተመሳሳይ የሚለውን ለዩዘሩ መልሱን ከመስጠታችን በፊት እዛ ውስጥ ሉፕ እንጨምራለን ማለት ነው። ሶ እንደነዚህ አይነት ስቴፖች አሉ፣ አድቫንስድ የሆኑ ስቴፖች። እነዚህን በደንብ በላብ የምናያቸው ይሆናሉ ማለት ነው። ሌላው ተጨማሪ ሃሉሲኔሽን ኮንትሮል እና ግራውንዲንግ የሚባል ኮንሰፕት አለ። ላርጅ ላንጉጅ ሞዴሎች ሃሉሲኔት የሚያደርጉበት ፕሮብለም እና ሃሉሲኔት የሚያደርጉበት መንገድ ግራውንድ በትክክል ግራውንድ ስለማይደረጉ ነው ማለት ነው። ሶ ግራውንድ ማድረግ ማለት ሁልጊዜ ይዋሻሉ ማለት አይደለም። አሁን ለምሳሌ የኔጌቲቭ ኮንስትሬንት ፌሊየር የሚባል ኮንሰፕት አለ which means ኢንፎርሜሽኑ ከሌለ ኢንፎርሜሽን የለኝም ብሎ እንዲመልስ ማድረግ ይኖርብናል ማለት ነው። ኢንፎርሜሽኑ እንደሌለበት ካወቀ then እንደማያውቅ እንዲናገር ካላደረግ ነው then ተመሳሳይ the next best የሚባለው መልስ ይመልስልናል ማለት ነው። ሌላው ስኖውባሊንግ ይባላል። ይህም ደግሞ ከመልሱ ውጪ ተጨማሪ የሆኑ አዲሽናል ኢንፎርሜሽኖችን ይጨምርልናል ማለት ነው። ሶ ስኖውባል ያደርገናል። ሌላው ኮንቴክስት ኮንትራዲክሽን የሚባል ኮንሰፕት አለ which means ኦልሬዲ እኛ ዶኪመንት ውስጥ ያለው መልስና ላርጅ ላንጉጅ ሞዴሉ ትሬን ሲደረግ ያለው መልስ ሁለቱ ኮንትራዲክት የሚያደርጉ ኢንፎርሜሽኖች ሊሆኑ ይችላሉ። ስለዚህ we have to ground it እኛ በሰጠን ዶኪመንት ላይ መልሱን እንድትመልስልን yours is not as efficient ብለን we have to prompt it. so ይሄ usually strict የሆነ prompting መጠቀም እንችላለን which we usually use only የምትባለውን keyword prompt engineering ላይ በደንብ እንጠቀማታለን። so use only ካል ነው እዛ ላይ በደንብ ፎከስ እንዲያደርግ እናደርገዋለን። ሌላው chain of verification ይሄም ደግሞ ተቀጥሎ የሚመጣውን መልስ ድጋሚ ቬሪፋይ እንዲያደርግ based on the facts መልሱን የመለሰውን መልስ ደግሞ ሰርች ከተደረገው ዴታ ጋር ፋክት ቼክ እንዲያደርግ የምናደርግበት መንገድ አለ። ናቹራል ላንጉጅ ኢንፍረንስ ይህም ደግሞ ጀነሬት ከተደረገ በኋላ ከቻንኩን ወይም ተመሳሳይ መልስ ሊሆን ይችላል ያልነውን ነገር እና ጀነሬት የተደረገውን መልስ ላርጅ ላንጉጅ ሞዴል ተጠቅመን ቼክ የምናደርግበት ሚንስ ነው ማለት ነው። ሌላው ሰልፍ ኮሬክሽን የሚባል ኮንሰፕት አለ። ይህም ሰልፍ ኮሬክሽን አሁንም ተመሳሳይ ይህንን መልስ ኢንፎርሜሽን ሰብስበን ድጋሚ ለላርጅ ላንጉጅ ሞዴሉ ሰጥተነው ጃጅ እንዲያደርግልን የምናደርግበት ወይም ደግሞ ራሱን ቼክ ዲስ አንሰር ሃሉሲኔት አድርጓል ወይም አላደረገም የሚለውን መልሰን ሉፕ ውስጥ የምንከትበት ነው ማለት ነው። ይሄ እንደዚህ ባደረግነው ቁጥር መልሱ ትክክል
የመሆን አቅሙ እየጨመረ ይሄዳል፣ ግን ኮምፒውት ታይማችን እየጨመረ ይሄዳል እና ደግሞ ኮምፒቴሽናል ኮስታችንም እየጨመረ ይሄዳል ማለት ነው። ሶ በዚህ ቪዲዮ ዊ ሃቭ ሲን አንድ ላርጅ ላንጉጅ ሞዴል ያላየውን የማያውቀውን ኢንፎርሜሽን በሚያይበት ጊዜ እንዴት ለላርጅ ላንጉጅ ሞዴሉ ያንን ኢንፎርሜሽን ፕሮቫይድ እናደርግለታለን። ያንን ኢንፎርሜሽን ፕሮቫይድ አድርገንለት ደግሞ ያ ላርጅ ላንጉጅ ሞዴል ወይም ፕሮቫይድ የተደረገው ኢንፎርሜሽን እንዴት ተመልሶ እንደ ኮንቴክስት አብሮ መሰጠት ይችላል። ከኮንቴክስት ደግሞ አብሮ ከወሰደው በኋላ ደግሞ እንዴት ተያይዞ መልስ ሊሆን ይችላል። የማያውቀውን ዴታ እንዴት ተጠቅሞ መልስ ጀነሬት አድርገው ሊሰጠን ይችላል። ኮንቨርሴሽናል ኔቸሩን እንዴት ከላርጅ ላንጉጅ ሞዴሎች ማግኘት እንችላለን የሚባለውን አይተንበታል ማለት ነው። ሶ ሪትሪቫል ኦግመንትድ ጀነሬሽንን ፕሮዳክሽን ውስጥ ማስገባት ውድ ቢ አወር ላብ ኤክሰርሳይዝ። ሶ አሁን እንዳየነው ዶኪመንቶችን ኢንጀስት አድርገን ወደ ቬክተር ከቀየርን በኋላ ዊ ዩዝ ዲፍረንት ቻንኪንግ ስትራቴጂስ ኤምቤዲንግ ሞዴሎችን ተጠቅመን ከዛ በኋላ ደግሞ ሪትሪቭ ስናደርግ ዊ ዩዝ ዲፍረንት ሪትሪቫል ቴክኒኮችን ተጠቅመን ቤስት የሚባለውን መልስ እንዴት እናመጣለን እና መልሱን እንዴት ጀነሬት እናደርጋለን። ጀነሬት የተደረገውን መልስ ደግሞ እንዴት በራሱ ላርጅ ላንጉጅ ሞዴል ቼክ እናደርጋለን። ይህን ሁሉ የምናደርገው ኤአዩ ትክክለኛውን መልስ እንዲመልስ ወይም ትክክለኛውን ቱል እንዲጠራ እና የአፕሊኬሽን ላይ እንዲሄድ ለማድረግ ነው። በጣም አድቫንስ እያደረገ የሄደ ያለ ቶፒክ ነው ይሄ። this has made ኤአይ በጣም ሪላያብል እንዲሆንና አብዛኛውን ጊዜ ማንኛውም ሰው ሊሰራው የሚችለውን ስራ ለመስራት አቅም እንዲኖረው ያደረገው ወይም ግራውንድ እንድናደርግ የሚያደርግበት ቴክኒክ ነው። ሶ ሃይሊ ቫሉዌብል ስኪል አዝ አን ኤአይ ኢንጂነር ይሄንን ኢምፕሊመንት ማድረግ ፕሮዳክሽን ላይ ማውጣት በጣም አስፈላጊ ነው ማለት ነው። ሶ this is all about retrieval augmented generation. I'll see you on the next video.